ጨረሪን ደራሲ አሌክስ አብርሃ ተራኪ ታምራት ሙልጌታ እማማ ሞቱ ትላንት ልክ ፀሐይ ስትጠልቅ እማማ ይችን ዓለም ተሰናበቱ ዘጠኝ ዓመት ሙሉ ካልጋ ወርደው የማያውቁት ምስኪን ሴት የሰፈሩን ሰው ሁሉ እንዳኮረፉ ሞቱ ዘጠኝ ዓመታት አስታመን እንደ እናት ተንከባክበን ባለቀ ሰዓት ረግመውን ሞቱ ዘጠኝ ዓመት አስታመን እንደ እናት ተንከባክበን ባለቀ ሰዓት ረግመውን ሞቱ እያለ የሰፈሩ ሰው በሙሉ አዘነ አፍ አውጥተው አይናገሩት እንጂ ያስረገምከን አንተነ የሚል ወቀሳቸውን ከእያንዳንዳቸው አይን ላይ አይቼዋለሁ እኔም ምን ነው በቀረብኝ ብዬ በውስጤ ስብሰለሰል ሳምንት አለፈኝ የሆነ ሆኖ እማማ ላይ መለሱ ከነ ኩርፊያቸው አሸለቡ ለነገሩ ኩርፊያ ይሁን አዘን ማንም አልገባውም በኩርፊያና በሐዘን መሃል ያለው ልዩነት ምንድነው ምንስ ነው በቁጣና በኩርፊያ መካከል ያለውስ መስመር መዝገበ ቃላት ቃላትን እንጂ ስሜትን አይፈታም እማማም በምናውቃቸው ቃላት የገለጽነው የማናውቀው ስሜት ውስጥ የነበሩ ይመስለኛል የህይወት ታሪካቸው ሲነበብ በደፈናው የሁላችንም እናት ነበሩ ከሚል የወል ምስጋና ውጪ እምብዛም የተዘረዘረ ነገር አልነበረም አስክሬናቸው በአራቱ የሰፈራችን ወንዶች ትከሻ ላይ ተቀምጦ በቀባሪው አጀብ በቀስታ ወደ መቃብር ቤቱ ጓሮ ሲጓዝ አእምሮዬ ወደ ትዝታው የኋሊት ነጎደ የዛሬን አድርገውና ከሊቅ እስከ ደቂቅ መዋያችን እማማ ቤት ነበረ የማማ ቤት እንዲያው ቤት ሆነ እንጂ ነገረ ስራው ድድ ማስጫ የሚሉት አይነት ነበረ ሕፃናቱ እማማ ቤት በር ላይ እቃቃቸውን ሲደረድሩና ሲያፈርሱ የእቃቃ ሰርግ ሲደግሱና ሲጋቡ ወጣቶች ተሰባስበን ካርታና ዳማ ስንጫወት ስለ ሴት ስናወራና ስናውካካ እንውላለን እሁድ እሁድ የሰፈሩ የእድር ዳኞችና የቁብ ገንዘብ ሰብሳቢዎች እዚያው እማማ ቤት ተሰባስበው ሲነታረኩ ያርፍዳሉ ያ አንድ ክፍል የቀበሌ ቤት ሁልጊዜ ከጠዋት እስከ ማታ በሩ ክፍት ነበረ በዛ ዕድሜ እንደማማ አይነት ረጅምና ቆንጆ ሴት አይቻላውቅም በድህነት ተጎሳቅለው እንኳን ጥርት ያለ ጠይም ቆዳቸውና ሽበት ጣል ጣል ያደረገባቸው ጸጉራቸው አንዳች ሞገስ ነበረው ስለ ረጅም ቁመት ሲወራ ምሳሌ ነበሩ እንደማማ ጀርጋዳ ነው ይባላል ጀርጋዳ ነበሩ ሲራመዱ የሚንሳፈፉ ይመስላሉ በስተኋላ ዘመናቸው እርጅና ተጭኗቸው ትንሽ ከወገባቸው ጎበጥ ብለው እንኳን በቁመት የሚስተካከላቸው አልነበረም ባልም ልጅም አልነበራቸውም መተዳደሪያቸው ሰርግና ድግስ ሲኖር ወጥ በመስራት ነበረ ታዲያ ወጥ ሳይቀምሱ በሽታ የሚያውቁ ባለሙያ ናቸው ይባላል ሴት ልጅ የወጥ ማማሰያ ከላሰች ምኑን ሴት ሆነች ኤዲያ ይላሉ ወጥ ሲቀመስ ሲያዩ አይወዱም እማማ ለምን ባላገቡም ስንላቸው በልኬ ወንድ አጣው ጨርሶ ቆርፋዳ ጎንባሽ ላግባ እንዴ ይሉና ይስቃሉ ጨዋታ አዋቂ ናቸው ታዲያ አመቱን ሙሉ ማድቤት ለማድቤት ከርመው ለጥምቀት በዓል ጸጉራቸውን ተሰርተው ሰፊ ባለባንዲራ ጥለቱ ጉልበታቸው የሚደርስ ያበሻ ቀሚሳቸውን ይለብሱና በወገባቸው ላይ
سوست آرات زورت هت امتمو چاف ورد هچ یه منظر ففو مکنت هچون شب بادرگو کب سرتو یه میچ افرو اساتچو یا گری سو وچ یه میلو هچو وندوش محل گبتو من جارن یه میبال زفن ایا وردو چفر هچون یاسنه کتال اما مال مایت یه مایمت اسو یلم اما مامتو کفتو لاتچو يبالال كبو يسوك علبت بمتوبت بكل تكفتو يقبالو يتاوكو ناتشو چب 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 سيدرق اماما اجاتشون كفادرقو يمن جارلج شكر كربلشي ناي ناي زورشي يلالو يكببو هزب يكبلاتشوال هزبو دنگت لتمكاتي تسبس سبس هايون عبرو قد امن نازي ماسيات اناي كرمان برمي مسلو اهي يجغنا اگر ازاو منجار وردش انقرا سنديلت بلا وردش منجار يتيف اگر تي عبرو كرازون ساتفجو قوازون يازنگدي بلو بزاق امت دنگت ودلائي يزل لوسي ملسو بس اگرات چو يك زيرن زرفافاق امي سنكتو يمي ملسو نبرا مي مسلوت چوهاتو ساقو ايدم قال گون لگون يتدرد دروج افاريوج بكب بوسو بچبچ اباريتم لك باندلائي شبرك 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 رك ايالو ودفيت ودو هالا يترامدو سيج افرو يتالي يسميت نبرو الزامادو اوهو كتراراو اها عينون اووي اها يميابراو اها يسالين بارنيتا بك اني جاتشو يازوج افاري وندوج باندلاي بارنيتا اتشون كفن نازك يادرغو سيج افرو عبواراوي جسال اماما اندزان ببرو بسفر سوزند اما ما يميلو قال يول سمنتو قرتو ينيا سيتيو متريا كونا زمن يلوم سفراچن وسط يمينورو بدمي يغفو بالتيتو تشولو اما ما كميلو قتلو سماچو يترال اما ما توابو اما ما يزنا اما ما برنش اما ما كن اما ما بچا يزاري زتنيا متاديا لماهبر دفو دفتو ماد بيت قد قد سيلو راسات شون ستو اسات لاي ودقو با اساتو غراك اندات شون انا بغرابك كليا اللو يراس اغر كفنيا تكعطل يغرا جورات شون بكفيل باساتو تغرتو نبرا يا يترق مادقا يماما ايم فيتلاي بغرابك كل لمايت يمياس فرا يأسات أباسات توبات جوال لفا يهنبال كفانة برا قادقاو بوهالا هلت تقروت جات جون النا يك أني جوت جات جو عالت تاززالات جو يقرات جات جو بچانة برا ميساراو بالغالاي والو سودق قفو كالان سات جو استقر كالغات جو من نسات اي چلوم نبرا يسفرو سو دقنو اي تك اي ايرا اما امان لزت اني عمتات استاممة بيتاچو سوايت افام كتوات سكماتا يماما بيت ادباباي نبره مندرتنياو كلجس كاواكي اماما نيردا اغره منغدون بيتاچون مويايا مقطاطري ادرغو اماما تراساچون دگف بلو وطاتوش سيچاوتو يايو اواقيوچ سياچاوتواچو ايتچاوتو اندزام هونو واتاچو لغوت نبره 9 عامات አለፉ አንድ ቀዳሜ ቀን ከሰዓት 5 የምንሆን የሰፈር ልጆች ሰብሰብ ብለን እማማ ቤት ካርታ እንጫወታለን ድንገት አይኔ እማማ ላይ ሲያርፍ የቤቱ ጣሪያ ላይ ባለች ሽንቁር የገባች ጨረር የብርሃን ዘንጓን ዘርግታ እማማ ጠይም ቆዳ ላይ የቀኝ ግማሽ ከንፈራቸውን يافن جاة شون جاف ياك كاللج
የብርሃንን ጎጫ ሰርታ ተመለከትኩኝ። አንዴ የጣሪያውን ሽንቆር አንዴ እማማ ፊት ላይ ያረፈውን ክብ ጨረር ያየው ይሄ ሽንቆር ዝናብ ሲዘንብ አልጋቸው ላይ ውሃ ያንጠባጥብባቸው ይሆን በያሰብኩኝ። ጣራውን በሙሉ ስመለከተው ጥላሸት ሸፍኖታል። የጣራ ክዳኑ ቆርቆሮ እዚያና እዚ ተበሳስቶ ጥቃቅን የብርሃን ነጠብጣቦች ጥቁር ሰማይ ላይ የተዘሩ ከዋክብት መስለዋል። ከጓደኞቼ ጋራ ተያይዘን ስንወጣ ለምን የማማን ጣራ አናድስላቸው? አይታችሁታል? ጨረር ሁሉ ያስገባባቸዋል እኮ አልኳቸው። እኔም ዛስብ ነበር እኔም እያሉ በያፋቸው ተንጫጩ። እንዲህ ነበር የተጀመረው። ለአንድ ሳምንት ቤት ለቤት እየዞርን ብር አሰባስበን ጎረቤት ሁሉ ደስ እያለው ካሰብነው በላይ ብር አዋጣ። እንደውም አንዳንዶቹ ለራሳቸው ጉዳይ ገዝተው ከተረፋቸው ማገርና ወራጅ እየቀነሱ ውሰዱ አሉን። ግርማቸው የሰፈራችን አናጺ ሥራውን በነፃ ሊሠራ ቃል ገባልን። ደግሞ ለማማ ብር ልቀበል እንዴ ብሎ በሳምንቱ እማማን ለማስደነቅ በማሰብ ሳንነግራቸው ቤታቸውን ለማደስ ወሰንንና አልፎ አልፎ እንደምናደርገው አንድ ሁለት ሴቶች በጠዋት ሰፈራችን ወዳለው መድኃኔዓለም ቤተ ክርስቲያን እንዲወስዷቸው አደረግን። አንዳንዴ እንደዛ እናደርግ ነበረ። ቤተ ክርስቲያን እንወስዳቸውና እዚያው ሲጸበሉና ጸሎት ሲያደርሱ ውለው ማታ እንመልሳቸዋለን። የዛን ቀንም እማማ እዛው ዋሉ። እኛም ተባብረን የቤታቸውን ጣራ ከማደስ አልፎ ምን የመሰለ ነጭ የማዳበሪያ ኮርኒስ ሰራንላቸው። ቤቱን አጽድተን ደጅ ፀሐይ ላይ የዋለ አልጋቸውን አስገብተን ካነጠፍን በኋላ የሰፈር ሴቶች ቡና አፍልተው በድምቀት እማማን ተቀበልናቸው። እማማ እቤት እንደገቡ ገና አልጋቸው ላይ እንዳረፉ ወደ ጣራው ባለማመን እየተመለከቱ አይኔ ነው ወይስ ያችን ሽንቁር ደፍናችኋታል ብለው ጠየቁ። አጠያይቃቸው ከደስታም ይሁን ከምስጋና ይልቅ ወደ ቅሬታ ያመዘነ ነበረ። የተደረገውን ሁሉ አንድ በአንድ ነገርናቸው። በጥሞና ሲያዳምጡን ቆዩና ዓይናቸውን ነጩ ኮርኒስ ላይ ሲያንከራትቱ ቆይተው ፊታቸውን ቅጭም እንዳደረጉ ደህና አሉ። ከዚች ቃል ውጪ ምንም አልተናገሩም። በዛው እንቅልፍ ወሰዳቸው። መቼም ሰው የፈለገውን ለነፍሱ ቢሠራ ለበጎ ሥራው ምስጋና መሻቱ አይቀርምና በዚህ የማማ ዝምታ ቅሬታ ተሰምቶኝ ነበረ። ጓደኞቼም እንደዛው። በቀጣዩ ቀን ጠዋት አንድ የሰፈራችን ልጅ ሲሮጥ እቤት መጣና እማማ እያለቀሱ የሰፈሩ ሰው ሁሉ ተሰብስቦ እያባበላቸው ነው አለኝ። ምን ነው አመማቸው እንዴ? እኔ እንጃ። ለምን የጣራውን ሽንቁር ደፈናችሁብኝ ብለው ነው አሉ። ደነገጥኩ። ምን ከምር ነው አልኩት። እየቀለደ መስሎኝ ነበረ። አረ ከምሬ ነው፣ እንደዛ አሉ እየተባለ ነው። በቀጣዩ ቀን ጠዋት አንድ የሰፈራችን ልጅ ሲሮጥ እቤት መጣና እማማ እያለቀሱ የሰፈሩ ሰው ሁሉ ተሰብስቦ እያባበላቸው ነው አለኝ። ምን ነው አመማቸው እንዴ? እኔ እንጃ። ለምን የጣራውን ሽንቁር ደፈናችሁብኝ ብለው ነው አሉ። ደነገጥኩ። ምን ከምር ነው አልኩት። እየቀለደ መስሎኝ ነበረ። አረ ከምሬ ነው፣ እንደዛ አሉ እየተባለ ነው። ተያይዘን እማማ ቤት ስንደርስ የሰፈሩ ሰው ቤቱን ሞልቶት እማማ ይጮኻሉ። እራገማለሁ፣ አዎ ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ። ሕግ ታውቆ እንደሆነ በሕግ
ፈጣሪን ተፈሩ እንደሆነ በፈጠራችሁ ብያለሁ ጨረሬን መልሱ አለዛ ራግማለሁ አዎ ተራግሜ ነው የምሞተው እንዲሁ ተገንጀ የሚሄድ እንዳይመስላችሁ ከነዘር ማንዘራችሁ የሚያጠፋ አርግማን ተራግሜ ነው የምሞተው ጨረሬን የነበረችበት መልሱ አነጋገራቸው ሁሉ የሚያስፈራራ ነበር እኛ ገራገርና ፈገግታ የማይለያቸው ሴትዮ ፊታቸው በቁጣ አስፈሪ ሆኖ ነበር በዛ ላይ በየመሃሉ ወይ ጨረሬ ብለው ይጮሃሉ ከዘጠኝ ዓመታት በፊት ለጥምቀት ሲዘፍኑ ካልሆነ ከዚያ ወዲህ እንዲህ ሲጮሁ አይቻቸው አላቅም የሰፈሩ ሰው ግራ ገብቶት እርስ በርስ ይተያያል ልክ እኔ ስደርስ ቤት ውስጥ የነበረው ሰው በሙሉ ዞሮ አየኝ አስተያየታቸው አንተው ቤት እናድስ ብለ ያመጣው ጣጣ አንተው እንደምታደርግ አድርግ የሚል ነበር ባወጣ ባወርድ የሰራው ስተት አልገባለኝ ምንድነው ጥፋቴ ያንዲት አልጋ ላይ የዋሉ አቅመ ደካማ ሴት የተሸነቆረ አሮጌ ጣራ ሰፈሩን አስተባብሬ ማደሴ ማስመረቁ ቢቀር እንዴት ድፍን መንደር ያስረግማል ነገር ያለው እስተነገ ጨረሬ የነበረችበት ካልተመለሰች ውርድ ከራሴ ጨረሬን ነው የምፈልገው የናንተ ጉርብትና ይቅርብኝ እህል ውሃችሁም ይቅርብኝ አልፈልግም ረሃብ እንደሆነ ለምጄዋለሁ ምን ያረገኛል ጨረሬን ብቻ ቦታ መልሱ ከሰፈር ልጆች ጋራ ተጠቃቅሰን ወጣንና ምን እንደምናደርግ መማከር ጀመርን ነገሩ እንግዳ ስለሆነብን አንዳንዶች ትንሽ አእምሯቸው ተቃውሶ ይሆናል ጠበልን ውሰዳቸው አሉ አንዳንዶች ደግሞ እስቲ ተኙና ነገ ጧት ምናልባት ይረሱት ይሆናል አሉ ወደማማ ቤት ስንመለስ ጮኸው ጮኸው እንቅልፍ ሸለብ አድርጓቸው ነበር በቀጣዩ ቀን እማማ የወሰዱላቸውን ቁርስ አልበላም አሉ እናቴ ቢጨንቃት በመሬት የማትገባበት የሌለ ልጅ ምን አለ አርፈ ብትቀመጥ ብላኝ አቤታቸው ሄደች ፊታቸውን አዞሩባት ይህንን ነገር ስሰማ የምወዳቸውን ያህል በማማ ተበሳጨሁ ቀጥ ብዬ አናጺው ግርማቸው ቤት ሄድኩኝ ከቤት ሊወጣ ሲል ነበር የደረስኩበት ገና ሲያየኝ እየሳቀ ደሞ የማንን ቤት እንስራ ልትለይ ነው አለ አረባክህ ግራ የገባ ነገር ገጥሞናል ምን ነው አቤት ሰላም አይደሉም እንዴ አይ አቤትም አይደለም ብዬ የሆነውን ሁሉ ነገርኩት እንዲሁ ሽንቁሩ መደፈኑ ደስ እንዳላላቸው ሲያደምጠኝ ቆይቶ በሳቅ ፍርስ አለ አራስ ቅም ግርማቸው ሴትዮዋ እኮ እራገማለሁ እያሉ ነው እራገማለሁ ግርማቸው በጉድ ወጣው ያንን ሰሌኔ መሰለ ጣሪያ ጥቀርሻውን አራክፈን ባደስን ነው የምትረግመን እና ምን ይሁን ነው አሁን ብሎ በማማ ተቆጣ ምናልባት ድፍንፍን ሲል ጨልሞባቸው ከሆነ የሆነ ሽንቁር ነገር ብንሰራላቸው ምን አሻኝ ናንሂድ ወንፊት ነው ማስመሰልላት ብሎ ወደ ቤቱ ገባና ያናጺቃውን ይዞ ተመለሰ ሆሆ 20 አመታት አናጺ ሆኜ ስሰራ ጣሪያዬን ብሳልኝ ብሎ የመጣ ሰው ገጥሞኛ ያውቅም እያለ ነበር በግርምት እማማ ቤት ስንደርስ ትክ ብለው አዩኝና አብርሃም አንተን አሉኝ ያስደፈንከው አሉኝ ወቀሳቸው ያስፈራራ ነበር ድንገት እጄ አልጋቸው ስር ተንበረከኩና እጃቸውን በሁለት እጄ ያስኳቸው መዳፎቻቸው ክፉኛ ይቀዘቅዙ ነበር እማማ ይቅርታ አድርጉልኝ እኔ ክረምት ሲመጣ አልጋውት ላይ ዝናብ እንዳይፈስ አስቤ ነው አሁን ግርማቸውን ጠርቻለሁ መልሶ እንደነበረ ይበሳሎታል አልኳቸው
اماما دنگت اندافتا بوف بلو ساقونا تكشاچو ايتن قطقطنا اياسالو كتكت بلو ساقو بوستي اني سيتيو امرواچو تناكتوال بقاب ياسبوك اي ابراهام لتاسبسانا تيزه متا من لا درغ تچنككو ماما قد يلمتو قد يلمتو السونم سرات تاسفتاو قد يلم قالو قرماتشو تسنابتون كيدا بوهالا عنديت دوكا سببي اماما لغات اقب قوش عالكوين اماما بجرباتشو اندتنو ودكورني سوافتاو زم بلوال زم تاوي اسفران ببرا من اندمل من اندم مادرق غراغ بتوين اجين صاف تلتل دنگت كروك يمي سما بمي مسل دمز يا اتشي جرر بلو جمرو يا اتشي جرر جيتا يتك ابربت مكابروست اندت تكتتكو ملاقت لاني يمسراج نبرج ماتيز انيا اباتي كفو نبرو يا كفو كفو نقات ابا انا تاچنين مكتكتنو مسكرنو يتم كرمو ممتعتنو انديهو بيامت اتبيتو سيطالو بميودو تيامت اتبيت همباقوارو موتو بوهالا انا تاچن رشاونم سراونم بچوان الهون اللا سيلات عندون كودا قولاي متعبالاقي سولا قباج ماچيز لما كراسي فترعي لك يباس نورنيا هونو قوش عاله غنا عند فريلجنين انجا اچين يا زودي تولج باكلنو يقور بيتاچن زودي تولج غنا زد انيامتوانو سو زور كاله سالفم ساقدمم مقونتلنو چراش عند كان يلامو چوبرت سقبا تكتلو عنكين يلبس كواتن طبق ويل ياول قاسيت تاغل او وييس چوهبت ازياو بتو لا يانكبالوني وتو هيده بغزا بيت يفراو يناتين قميص يمطني بيي بيي هيدچبت مكتلونه اسوا سوا غينتا موتا هيجي اباتش غا تچاوچي تلنيالچ بوحالا بسبب اسبابو مغارف هنا سراو يا امتاتو يا اتشاكاكنون دغمو اتانساو يلاموچو برت يگبو اندهونه تكتلو كتفنو ود غوارو لشنت زور يالكو اندهونه اند طلا مكتلنو اندو نفسي تچنقچ لنات يال نغر اندي انداهونو زمن لجن ماني سمال غنا زليي سالطغب نوروي كاون كاون متابين انقين چنقت ሆነ ገጠር ሽውታውም ኩፍኙም አጣንም መቸም አሞኝ ጋደም ያልኩ እንደሆነ እናቴ ወጣ ካለች አትይጅብኝ ለቅሶ ነው እየተንጠጠቀትኩኝ ተከትያት ደጅ ለደጅ ነው ከመድሃን ያለምና ከሷ ሌላ ማን አለኝ ታናና ሸቶቼ የሰፈሩ ሪ ሁሉ ፈሪናት ከናቷ ቀሚስ ስራት ወጣም እያሉ መሳቂያ መዛበቻ አረጉኝ ሲያመጣው ለከለው ይሄን ሆንኩኝ ሳትል እናታችን በሶስት ቀን በሽታ ሞተችብን ከሞቷም ካማሟቷም በላይ ነፍሴ መግቢያ መደበቂያ አጨነቃት እንዴ እንዳይመስል የእናቴ ልጅ ሀዘንተኛ እንኳን እግሩ ከቤት ሳይወጣ ቋንጣ እንዳየሽ ድመት አይኑ አይኔ ላይ ነው ሀዘኑም ምኑም ሲያበቃ ጎረቤት ይሄድኩኝ በደበቅ አንጠልጥለው ያመጡ አቤቴ እንዲቹን ቅልፍ ባይኔ ሳይዞር አድርና ቀን ወደ እርሻው ሲሄድልኝ ቢመለስ እንኳን ተኝቼ እንዳገኘኝ እየፈራው ከዚ እንደጋሻ ለሙቤት የሚሆን ማሳ ውስጥ የተሰራ የህል መክተቻ ጎተራ አለ አርጅቶ እህልም አይዝም እንዲሁ ቆሟል ትልቅ ነው
يا يهون دونا كدانون غرب بادرغي اغبانا مهلشي كدنية وزاو تنيالو عصرغي زي يمتا وندموچين يتهدج سيل يسمانيال انجا يلو تال يزاتي ملسال دمتينات فتشيزم تاريا بزاچ اللما يچكاغو تراوست تافيني لغمد ماسقبيا بتبس حساو يغو تراشن قرب كلي متقباچ عرر نبرچ كاسا ماي جمرو يتدبك كوبت غو ترادرس لتفلغن يمتاج يناتي النبسنو يمت مسلين چرر وافي تيلاي ستارف امباين يمت تابسلين يغزير تات بجوچي سچ عوت بات اندسو بشوك شوك تاس هاوغات اولالو احاي ستتالك چرر وا ستفا يا كفو يمسلين نبر من نم سايين كغو ترى يوطانا ايه تنكتكتكو غبتشي عاندو تغ كورمت تبييه كاون كاون متابين ايالكو انداد فتكوانا غالو نغم ياو طولو نكتولين لو اندمنا هتو چه يمي كامسوتن كيتام هون نفرو آساناد چه انيم شمبراوي تي قول چه قرط منا من نمسايين ودزي عارو غيغو ترى غبتشي شمبراين يك ورطم كن ازاج چرر غاراب سوتين بلج نبسي ايان شوكاش شوكو لالو چلما لني چنكتنو جمبر زور رکالج نبسي تچنك عالج اماما زم بلو قويو رجم زم تا تاريا عند ليليت ازاج چوكو جو تگ كرمت تندال كن كوتي سمو اسوس بچل ماولي انكني يادبا نوروال اندو اند فين تازلي بچل ما اندي ثم اند تفتل كنينجا برون برقر كنا لوت آسل طب قويم بيانكني تترترو اجو لايك ار منا من تيمسال درب مل ملاين بدرق لليت او تاين ياك اللت كن برر كن ودقو تراي زلي يغا بچي دمتين اتفاو ماچيز چلماون يا يهندونا عينهن بيوغو ايتايم ليمراي مسلا يتاباتو اغباج ايالا مرزن دقم سچوشا ما ساوست تقبز بزا ودقو تراو سي قرب قطالو سين كوشاكوشي سمانيال اسكاونم ببريسو كوتي سسما چنك اللو راكو تينن بردون تو فراتو يانزف الزفنيال خوالا بدولاو غوتراون متا متا سيادرگو يهي يكرما واراو اندزناب وردبين عصالكوين انشي مناتي ناتو جم ايالا كدانو اللي كفت سي جمر غوربيتوش الريتاين سمتونورو ايه تجواجواهو سيمتو سمو بزيا بليليت چلما وست بزيا چه گو تراشن كور كسوو چه لامبادين اي متاچكا چن چرر راكوت گلائي لاي ستارف اندت احاي يموك اچي مسلين آبيت دستاي آبيت آبيت اترفون اسونم بنا چلباشي ياداف وصدوت انيم لجو چونم وداكستا چن زند لاكون ازاواد گن فراتو گن زاريم درس برگاگي ارگون قر قطالبتن کوشا کوشا ببر يميالف كوتي بسمو قطر بركي زنيال افرالو زمني اللقو بفراتنو نوروي اندو مباكنو انبزام دستايلو كالجنت اسكوكت ياسب قواتشو بدستام يتغو بنيو باتشو برهاني ايو باتشو كاناتوش بچان برو يا يسبا سبا ترهاب سنتون اندكتال يارقفو مرقمت مالفون يابسرن يمنغست راديو نايدلم برهان نولجي برهان لسو بنناقرو ونتاي مسلم سمايو بدرق ابت يترور يالنين امواتجي وده تاباتي لسدد ايالكون وجلاي كتفجبت عمتيو نوني يدنگاي وفجولاي
ተቀምጬ ሳለቅስ ነበር እር 10 ለ11 ማታ እንደነገ ብርሃነ ጥምቀቱ ሊከበር በዋዜማው ምሽት በዛ ኮኮብ እንኳን በማይታይበት ጥቁር ሰማይ እንደ ፈትል ክር የቀጠነ ብርሃን ሰማዩን ለሁለት ሲከፍለው ደንግጬ በረገኩ ያንን ሰማዩ ላይ ተዘርግቶ የጠፋ የብርሃን ዘንግ እንደገና ያዋለው ብዬ ባንጋጥጥ አልደገመው በበነጋው ምድሩ ላይ ጠፍቶ የኖረ ዝናብ ዶፎ ነው ወረደ ከዝናብም ዝናቡ ካበቀለው ቡቃያ ሚልቅ ያ ብርሃን ጸዳል አይኔ ላይ ዛሬም አለ ጥምቀት በመጣ ቁጥር ሰማዩ በብርሃን የተሞላ ይመስለኛል የህይወቴን ትንሽ የምስራች እንዳቅሜ ልዘክር አልጋስኪዝ ለጥምቀት ቀርቻ አላውቅም ነበር ባለም እንዳውሬ ያስፈራኝ ሰሸሽ ዘርም ሳላፈራ ኖርኩኝ አልከፋኝም ቤቴን የምትሞላ ያቺ ጨረር የግዜረጅ ነበረች የግዜርጣት እዚህ ቤት ስንት አመቴ ወደ 20 አመት ኖርኩኝ ማስጠገናቅቶ ይመሰለህ ልጄ 9 አመት ሙሉ አልጋ ላይ ስሁል የምትዳስሰኝ የግዜርጣት እንዳትጠፋብኝ ብዬ ያቺ ጨረር ጨረሬን ወሰዳቸዋት ጨለማው እየቀረበ ነው የሰው እጅ በሰራት ብርሃን የማይገፋ ጨለማ እየመጣ ነው ታውቆኛል ከእንግዲህ ብርሃን የለም ተላመጁ ሲለኝ ነው መቃብሬን እንቅልፍ ሸለብ አደረጋቸው ብርድ ልብሳቸውን ደርቤላቸው ወደ ቤት ያዘግምኩኝ ከዛ ቀን በኋላ እማማ ማንንም አላናገሩም በሳምንቱ ትላንት ልክ ፀሐይ ስትጠልቅ እማማ ይችን ዓለም በሞት ተሰናበቱ። ደራሲ አሌክስ አብርሃ፣ ተራኪ ታምራት ሙልጌታ።